የኢትዮጵያ ሳልጅ ከፍቅሩ ኪዳኔ ዘቢየረ ጉለሌ ፒያሳ አዲስ አበባ ሸዋ ኢትዮጵያ አፍሪካ ዓለም የፒያሳ ልጅ ምዕራፍ ሁለት የአገር ባህል ጥንት ልጆች ሆነን በአገራችን ባህል መሰረት የሚከበሩትን በዓሎች በሙሉ በደንብ እናከብር ነበር። ዋናው የወንዶቹ ልጆች በዓል በሰኔ ወር የሚከበረው ቡሄ ነው። ለቡሄ ሳምንት ሲቀረው እያንዳንዳችን ጅራፍ ገምደን ስናጮን ውላለን እንጂ አንቀረፍም። በቅርብ የሚተዋወቁ የሰፈር ልጆች የራሳቸውን ቡድን አቋቁመው በቡሄ ማግስት ፀሐይ ሲጠልቅ ጀምረው ዱላቸውን ይዘው እየጨፈሩ ወደ ቤተሰብ ዘንድ እየሄዱ የቡሄ ዳቦና ፍራንክ በመሰብሰብ ያገኙትን ሁሉ ያለ ጭቅጭቅ ይከፋፈላሉ። የእኛ ሕዝብ ደግነቱና ቸርነቱን የሚገልጸው በብዙ መንገድ በመሆኑ በዳም ሆነ በሀብታም ቤት ልጆች ኖሩ አልኖሩ እናቶች የቡሄ ዳቦን መጋገር እንደ ግዴታ በመውሰድ ወጣቱን ያስደስታሉ። የሚሰበሰበው ዳቦ ስለሚበዛ ለተቸገረ ማካፈል የተለመደ ነው። የቡሄ ጭፈራና ዘፈኖች ወያ ወይና አሲዬ በሌማ ወግና ስርዓት አላቸው። ወያ ወዬ ጉዴ ጨዋታ ነው ልማዴ በማለት እውነት መናገር ነው። የሴቶች ልጆች በዓል ደግሞ ከእንቁጣጣሽ በዓል ጋር የተያያዘ ነው። ከሜዳ የሚቀጥፉትን አደይ አበባ ይዘው እየዘፈኑ አበባ መስጠት ገንዘብ ያስገኛል። ወንዶችም የተለያዩ የአበባ ስዕሎችን በቀለም በመሳል ለቅርብ ቤተሰብና ለዘመዶቻቸው በማበርከት ሳንቲም ያጠራቅማሉ። ለመጀመሪያ ጊዜ ሸራ ጫማ የገዛሁት በእንቁጣጣሽ ባገኘሁት ብር ነው። ፒያሳ የነበረው አሁን የፈረሰው ኪንግ ጆርጅ ቡና ቤት ገብቼ ኬክና አረንቻታ ገዝቼ ቀመስኩት በዚያ ወቅት መሆኑን አውቃለሁ። በመስቀል በዓል ሁሉም ችቦውን አዘጋጅቶ ወይም ገዝቶ እያንዳንዱ ሰው በአጥር ግቢ ውስጥ ከማቀጣጠሉ በፊት በየሰፈሩ ልክ እንደ ቡሄ ይጨፈራል። ያኔ ጉለሌ ጫካ ስለነበረው የአበባ ዱላ፣ ጅራፍና ችቦ ችግር አልነበረም። ገናን ሁሉም ከቤተሰቡ ጋር የሚያከብር ሲሆን በጥምቀት ሁላችንም የሰፈራችንን ታቦት ዮሐንስን ተከትለን ወደ ጃንዌ ሜዳ በመሄድ ብርድ እየደፈደፈን እናድራለን። በዚያ ጊዜ ሰዓት ላፊ ስለነበረ ከእኩለ ሌሊት በኋላ መነቃነቅ አይቻልም። ከቤታችን ውጪ የማደር ነፃነት የምናገኘው በጥምቀት በዓል ምክንያት ነው። በየሰፈራችን ከሚገኘው አረብ ሱቅ ዕቃ ለመግዛት ስንላቅ አረቡ ምራቂ ብሎ ከሚሰጠን ብትን ስኳር በስተቀር ከረሜላ፣ ሸንኮራ አገዳ፣ ቴምር፣ ስኳር ድንች፣ ጉልባን፣ ተልባና እርጎ እንደ ልብ የምናገኘው በበዓላት ወቅት ነው። በፋሲካ ትላልቆቹ ስለሚጾሙ እኛም በግድ እንጾማለን። አዲስ አበባ እስከዚህም ሰፊ ስላልነበረች በተለይ ጉለሌ ማታ ማታ በጅብ ትከበባለች። ኤሌክትሪክ ከቤት ውጪ መንገድ ላይ ስለሌለና ብዙዎቹ በኩራዝ በሻማና በማሾ የሚጠቀሙበት ወቅት ስለነበረ ሲጨልም ልጆች እንዳይወጡ ማስፈራሪያው ጅብ እንዳይበላ ነው። እውነትም ጅቦቹ ሲያንቧርቁ ነበር የሚያድሩት። በጾም ወራት የሚቆረጥሙት አጥንት ስለማያገኙ ጅቦቹም ልክ እንደኛ ሳይበሳጩ አይቀሩ። ጅቦቹን በቅርብ ያየሁትና አጥንትን በእጄ የሰጠኋቸው ሐረር ሄጄ ከሚቀልባቸው ሰውዬ ጋር ነው። ጾም ሲፈታ የሰፈሩ ሰው ብር እያዋጣ ሰንጋ ገዝቶ ቅርጫ ሲከፋፈል ማየቱ ደስ ይላል። አሁን የሚገርመኝ ከኔ ጋር ሲሆኑ ኖረው ሁዳዴን እንኳን ይጾሙ ያልነበሩት ጓደኞቼ ገና፣ ሰኔ፣ ፍልሰታ፣ ጋድና ነነዌ ጭምር ጿሚዎች ሆነዋል። ወይ ጉድ! የእኛ ማኅበራዊ ኑሮ የሚያስደንቅ ነው።
በየሰፈሩ በነጻ ዋላጅ መዳኒት ቀማሚ የበሬና የበቆዳ ገፋፊ ለድግስና ለለቅሶ አገልግሎት ሰጪ በየወሩ ጠበልጠሪ የታመመን ጠያቂ የሞተን ቀባሪ እቃዋሽና መላሽ ሞልቷል። ቤተሰቤ ለገብርኤል ስለሚደግስ ምን ያህል መቀራረብ መፈቃቀርና መደጋገፍ እንዳለ ለማየት ያሉ ለፋሲካ ቤተስኪያን መሄድ የተለመደን ትላልቆቹ የነፍስ አባታቸውን ፈልገው ኃጢአታቸውን ከተናዘዙ በኋላ ስንት መስገድ እንዳለባቸው ሲነገራቸው እኛ ደግሞ ተሰባስበን አንዱ የሌላውን ኃጢአት ያጋለጠ ስግደቱን ወደ ስፖርት ቀይረን ስንሰግዱለን እንገባለን። እግዚአብሔርም አልተቆጣን። በቀን በተወሰነ ሰዓት ብቻ ዜና የሚያስተላልፈው ሬዲዮ ጣቢያችን ለፋሲካ ምሽት ግን የዋሽንት የማሲንቆና የበገና ሙዚቃ ዜማ ያሰማል። ስካውን የማስታውሰው ግጥም ሆዴ ሁን ዋሻ ሆዴ ሁን ዋሻ የለኝምና መሸሻ የሚለው ነው። በእኛ ዘመን ልጆች ከአባትና እናታቸው ጋር ወይ ነው ከትላልቆቹ ሰዎች ጋር አብረው መብላት ክልክል ስለነበረ ቀልጥሙና የዶሮ ቆዳ ለኛ አይደርስን። እኔ ልጄን ሳሳድግ ጥሩ ጥሩን ብልት እየመረጥኩ ስሰጠውና የፈለገውን ብስኩት ጀላቲና ፉርኖ ገዝቼ ሳበላው እድለኛ መሆኑን የሚያውቅ አልመሰልኝ። የዶሮ ዳቦ የሚደፋው ለፋሲካ ስለነበር እድል ያጋጠመው እንቁላል ያገኘ ሌሊት ተነስተን ለማፍሰክ ጧት ስንነሳ ፍትፍታችንን ግጥም አድርገን መብላት ነው። እኔ ከዶሮ ወጥ ይልቅ የስጋ ወጥ የምመርጠው በእንጀራ የሚጠቀለል የተከተፈ ስጋ ስለሚገኝበት ነው። በዚያ በልጅነት እድሜ ቤተሰቦቻችን ናቸው ግብረ ገብን፣ ጨዋነትን፣ ታዛዥነትንና ሰው አክባሪነትን ያስተማሩ ለኑሮ አስፈላጊ የሆኑትን ጸባይና ልምድ ያወረሱ የሰፈሩን ሰው ሁሉ በሙሉ ስለምናውቅ እማማ እትዬ አባባና ጋሼ ከሌ ያልን በአክብሮት እንጠራቸዋለን። አንገትን ዝቅ አርጎ ሰላምታ መስጠት ታላቅና ሽማግሌ ማክበር የዘመናችን ወግ ነው። ለምሳሌ በሰፈር ውስጥ ለሰርግ ወይንም ለለቅሶ ድንኳን ሲተከል መርዳት ወንበር መሸከም መላላክ ማለትም ነፃ አገልግሎት መስጠት የጀመር ነው። ያኔ ሁሉም ደግ ስለነበር ንፍሮ ቆሎና ሽምብራ በገፍ ይሰጠናል። ያኔ ድሃም ሆነ ጌታ ተከባብሮ ተረዳርቶ እቁብና አድር አብሮ ጠጥቶ የሚኖርበት ዘመን መሆኑን አስታውሳል። ወደ መርካቶ ኢንዲጂኖ የሀገሩ ተወላጅ ማለት ነው አልፎ አልፎ ከእናቴ ጋር የሚሄደው ልብስ ለማሰፋት ወይንም የምትገዛውን ዕቃ ለመሸከም ነው። ያኔ እዚያው ካኪ ጨርቅ ገዝቶ ተለክቶ ልሙጥ ወይንም ሳሪያ ኮት ከነኪሶቹና ቁምጣ ወይንም ቦላሌ ሱሪ ማሰፋት ጌትነት ነው። ጫማም ተለክቶ ነበር የሚሰፋው። አባቴ ግን ሰማያዊ ሸሚዞቹንና ሱፍ ልብሱን የሚያሰፋው ክራቫትና ባርኔጣ የሚገዛው ካርመኖች ሱቅ ነው። የሀገራችን ባህል መታወቂያችን መመኪያችንና መኩሪያችን ነው። ወደ ውጭ የተሰደድነውንም ማሰባስቦ ያኖረናል። ከንግስተ ሳባ ዘመን አንስቶ የኦርቶዶክስና ሌሎችን ሃይማኖቶች አክብረን ዘመን አቆጣጠራችንን ሳንቀይር የራሳችን ፊደልና ቋንቋ እንዲሁም እንደ ላቲን ተመሳሳይ ግዕዝን አስፋፍተን የራሳችንን ልብስና በርኖስ ነድፈን ልዩ ልዩ አይነት ምግቦች አዘጋጅተን መኖሩ ያኮራናል፣ ያስከብረናል። የስዕል አሳሳላችን ልዩ ልዩ ዘፈኖችና ጭፈራዎች ጋሻና ጥሩ በርጩማው ድስትና ምጣዱ እንስራው ስልቻውና መሰቡ መታወቂያችን ናቸው። ሁሉም ዘር ተቀላቅሎ ቤት ያፈራውን ተከፋፍሎ በፍቅር መኖር ጸጋ ነው። በረጅም ዘመን ነፃነቷ የምትኮራ አረንጓዴ ቢጫና ቀይ ሰንደቅ ዓላማ የምታውለበልብ አገራችን ኢትዮጵያ ነች። ከዓመታት በኋላ ያስተሳሰብ ያኗኗር የጉርብትና የማኅበራዊ ኑሮ ቁርኝት ተለውጦ ማሾክሾክ ተስፋፍቶ የዘር ልዩነት ተከስቶ
እርስ በርስ መፋጀት መገዳደል መናቆር መቀያየም ስር ሰዶ ውቃቤ ቢርቀንም ታሪካችንን ለማንኳሰስ ቢሞክርም ባህላችን ከዘራ ሆና ታራምደናለች። አባትና እናቴ ዘመዶቼ ስለራሳቸው እርግጥ ስለያቶቻችን ስለቤተ ዘመዱ ስለሀገራችን አብራርተው ስላልነገሩኝና ማስታወሻዎች ባለመተዋቸው ጥራዝነተ ኮሬ በመስማት ብቻ በመቅረቴ ይቆጨኛል። ብዙ ዘመዳሞች ተበታትነው ሳይተዋወቁ ሳይገናኙ እንዲኖሩ ህይወት ፈርዳባቸዋለች። በአሁኑ ወቅት እድሜው 35 የሆነው ሁሉ የእኛን ዘመን ኢትዮጵያን ስለማያውቃት ለማመሳሰል እንዲመቸውና እንደኔ እንዳይቆጨው ቤተ ዘመዶቹ እንዲረዱትና መጽሐፍ በማንበብ የሀገራችን ባህልና ታሪክ ጠባቂ እንደሚሆኑ ተስፋ አደርጋለሁ።